personal program እንግዳይ ነኝ ዛሬ ሽላችሁ የመጣሁት የ17ኛ ቀኑን የእግዚአብሔር ቃል ያስተማረኝ ነው ይሄንን ቃል ወደ ቃሉ ከመግባቴ በፊት መጀመሪያ thank you for all your encouraging words ላችሁ ነው በጣም አመሰግናለሁኝ ለምታበረታቱኝ ለምታዳምጡት ለተባረካችሁበት ነገር ትልኩልኛላችሁ ኢሜል ትልኩልኛላችሁ ቴክስት ትልኩልኛላችሁና ላመሰግናችሁ ፈልጋለሁ እግዚአብሔር ጸጋውን አብዝቶልኝ ይሄው በ17ኛ ቀን ደርሻለሁኝ ግማሾቻችሁ አብራችሁኝ እንደምታነቡ አብራችሁኝ እንደቃል እንደምታካፍሉኝ ሁሉ እግዚአብሔር ይባርካችሁ ጸጋውን ይጨምርልን ያብዛልን ብዬ ጸሎቴ ነው የዛሬው ቃል ቀጥታ ገባለው እሱ ሮሜ 12 ምዕራፍ 12 ቁጥር 2 ላይ ነው እንዲህ ይላል በልባችሁ መታደስ ተለወጡ ይላልና በልባችሁ መታደስ ተለወጡ ልባችን ምንድነው በትሉ ልባችን የውስጥ ልብ አስተሳሰባችንን ነው ይሄን ላይ የሚያመለክተውና ከውስጥ አስተሳሰባችን ልባችን ውስጥ ወይም ነፍሳችን ውስጥ አስተሳሰብ ስላለ ከዛ የመነጨ የውስጥ አስተሳሰብ ለማለት ነውና ይሄንን እንድታስተውሉልኝ ነው ምክንያቱም ምሳሌ 23 ቁጥር 7 ላይ ሰው በልቡ እንዳሰበ ነው ይላልና ከበልባችን አስበን ነው በአንደበታችን አፋችን እናወጣውና የውስጥ ማንነታችን ለማለት ነውና የውስጥ ማንነታችሁ ታደሱ ነው የሚለውና አስተሳሰቡ ከውስጥ ነው ኃጢያትም የሚሰራው ከውስጥ ነው እንጂ ከላይ አይደለም ከውስጥ የመነጨው አስተሳሰባችን ነው ወጥቶ በተግባር ምናደርገው ስለዚህ ከውስጥ ተቀየሩ ወይም ደግሞ ከአስተሳሰባችሁ ከውስጥ አስተሳሰባችሁ ታደሱ ተቀየሩ አተሻሻሉ ለማለት ነውና የዛሬው ቃል እንደሱ ነውና በውስጣችን አስተሳሰባችን ደግሞ ምን መቀየር ያለብን የውስጣችንን አስተሳሰብ ልባችንን ደግሞ ሐሳብ የሚያመጣው መጀመሪያ በአይናችን የምናያቸው ነገሮች ናቸው ልባችን ውስጥ ይገሙና በተግባር የሚያወጡት ማለት ነው በአይናችን መጠንቀቅ አለብን በአይናችን የምናየው መጠንቀቅ አለብን በጆሮአችን የምናዳምጠው መጠንቀቅ አለብን በአንደበታችን የምንናገረውን መጠንቀቅ አለብን በአጠቃላይ በሰውነታችን የምናደርጋቸው ነገሮች መጠንቀቅ አለብን እንደ አምስቱ ስሜቶች በአይን በጆሮአችን በአፋችን የምናደርጋቸው የሚሰሙ ከስሜት ጋር የተያዘ ስለሆነ በስሜታችንን ማደስ አለብን አይምሮአችንን ማደስ አለብን ጭንቅላታችንን ማለት ነው ፈቃዳችን ደግሞ እሱ ፈቃዳችንንም ደግሞ ለክፉ ነገር መስጠት የለብንም ወይ ማሳልፈን ለክፉ ፈቃዳችን መሄድ የለብንም እግዚአብሔር በጣም ብዙ ቃል ይናገራል ለምሳሌ እነዚህ ስሜቶችን ብንናገር በአይናችሁ አይን የሰውነት መብራት ናት ይላል ስለዚህ በአይናችን የምናስቀባው ነገር ውስጥ ልባችን ውስጥ ይቀመጥና ወደ ጥሩም ሊወስደን ይችላል ወደ መጥፎም ሊወስደን ይችላል ስለዚህ በአይናችን የምንመለከተው ነገር መጠንቀቅ እንዳለብን እንዲያውም ለአመንዝራዎች በድሮ በብሉይ ኪዳን ላይ አመንዝራ ሰዎች ሲያመነዝሩ ሲገኙ በድንጋይ ይቀጠቀጡና ይገደሉ ነበር ህጉ ላይ ስለነበሩ ማለት ነው በአዲሱ ኪዳን ደግሞ በልብ ውስጥ እንደሚታሰብ ኃጢያት በልብ ውስጥ እንደሚታሰብ ስለሚታወቅ የልብ አስተሳሰብ ውስጥ ያለ አስተሳሰብ ልባችሁን ተጠንቀቁ ነው የሚለው እግዚአብሔር ቃል ብዙ ጊዜ ልባችሁን ነው ግን አይናችሁ ደግሞ አይቶ መሰናክል ለማመንዘር መሰናክል ከሆነ አይናችሁን አውጡና ጣሉት የሚል ያህል እንዲያውም ህጉ ሞር ጠብቋል በአዲሱ ኪዳን ድሮ ግን የተገኘ ነው ማመን ሲያመነዝር የተገኘ ይገደል ይባል ነበር በአሁኑ ጊዜ ደግሞ አይኑን አይቶ የተመኘ አመንዝሯል ነው
የሚለው ስለዚህ አይናችሁ መሰራክል ከሆነባችሁ አውጡና ይሄንን literally ይሄንን አውጡና ጣሉት ማለት ሳይሆን ተመጠንቀቅ እንዳለብን አይንም ክፉ ነገር እንዳናይ መሰናክል የሚያመጣብን ነገር እንዳናይ ነው ሁለተኛ ጆሮአችንን እንድንጠነቀቅ ይፈልጋል በጆሮአችን የምናስገባው ነገርና ለምትሰሙት ተጠበቁ ለምትሰሙት ነገር ተጠንቀቁ ይላል እግዚአብሔር ቃልና የእግዚአብሔርን ቃል ሰምተን ደግሞ ከጥሩ ነገር ከተማን ደግሞ መታዘዝ እንዳለብን ሰምተን ካልታዘዝ ምንድነው የሚያደርገው ሰሚዎች ብቻ ሆነን ማለት ነውና ሰሚዎች ብቻ ሳይሆን ምትታዘዙም ሆኖ ሰምተን መታዘዝ አለብን ስለዚህ ጆሮአችን ለመልካም ነገር ነው መታዘዝ ያለበት እንጂ ለመጥፎ ነገር አይደለምና ምንዲያው ምን ይላል ምሳሌ ሰጠው ሰምቶ ቃሉን ሰምቶ እግዚአብሔርን ቃል ለምሳሌ ሰምቶ ሰው ካልታዘዘ መስታወት ይሄድና መስታወቱን አይቶ መልኩን ያይና ከዛ በኋላ ምንም አያደርገው በቃ ያይና ይሄዳል ምንም ማየቱንም አለ ማየቱንም ራሱ በኋላ ትንሽ ቆይቶ ይረሳዋል አስተውለውም ይላልና እንዴ ነው እግዚአብሔርንም ቃል ካየ ወይም ካነበብን መቀየር መቻል አለብን ማስተካከል ያለበትን መውጣት ያለበትን ነገር ማውጣት አለብን ማዳመጥ የሌለብን ነገር ማዳመጥ ማቆም አለብንና ይሄንን በዚህ በኩል ኃጢያት ሊገባ ስለሚችል ማለት ነው ሶስተኛው ደግሞ አንደበት አፋችን ነው በአፍ ውስጥ ህይወትም አለ ሞትም አለ ይላል ስለዚህ ከአንደበታችን የምናወጣው ነገር ወይም ምን ነው ምናጭደው በቃ ከአንደበታችን ህይወትን ከተናገርን ህይወትን እናጭዳለን ህይወትን ጥሩ ነገር መልካም ነገር ምንናገር ከሆነ መልካም ነገር ይመጣልናል መልካም ነገር እና ክፉ ነገርን ከተናገር ደግሞ ክፉ ነገር ነው ምናጭደው የዘራነውን ነው ምናጭደው ስለዚህ አንደበታችንን በጣም መጠንቀቅና በአንደበታችን መታደስ አለብንና የራስ ደግሞ የአንደበታችንን ደግሞ መግዛት አለብን የራስ መግዛት በአንደበታችን ያስፈልጋል አንደበታችን ያስፈልጋል እና እንዲያውም ያዕቆብ 1:26 ላይ ቃሉን እየሰማ የእግዚአብሔርን ቃልን እየሰማ አንደበቱን የማይገታ ይላል የማይቆጣጠር የራስ መቆጣጠር የሌለው እንትን ነው አምልኮ ከንቱ ነው ይላል ስለዚህ እግዚአብሔርን ቃል ያነበብን ግን አንደበታችንን ክፋት ተንኮል ሞት ምንናገር የጨለማ አርግማን ምንናገር ከሆነ አምልኳችን ከንቱ ነው ይላልና እግዚአብሔር መጽሐፍ ቅዱስ ማንበባችን ሁሉ ከንቱ ነው በቃ ቤተክርስቲያን መሄዳችን ምንም ከንቱ ነው ለምን በአንደበታችን አንደበታችንን መግታት አልቻልንም አንደበታችንን መቆጣጠር አልቻልንም ማለት ነው ስለዚህ ከንቱ ነው ከንቱ ያስበላል ስለዚህ ለአንደበታችን መጠንቀቅ አለብን ሌላው ደግሞ የሚመክረን ሁለተኛ ጢሞቴዎስ ላይ ጠብን የሚያመጣ ነገር ካለ አስቀድመህ ሽሽ ከጠብ ክርክር የሚያመጣ ነገር አስወግድ ሰላምን እሻ ይላልና ፈልግ ይላል ስለዚህ ክርክርን ጠብን የሚያመጡ ነገሮችን መሸሽ እንዳለብንና ለአንደበታችን ለምላሳችን ደግሞ መጠንቀቅ አለብን ሌላው ሰውነታችንን በአጠቃላይ አካላችን ስጋችንን ነው እግዚአብሔር ልጆች ከሆነን ስጋችንን ከማን ጋር እንደምንሆን እግዚአብሔር የሴክሹዋል ዲዛይር ሰጥቶናል ለሁላችንም መልካም ነው ግን ከማንም ሰው ጋር በመሆን ሳይሆን በትዳር ላይ ሆነን በቅድስና እንድንሆን ነው እንጂ የክርስቶስ መንፈስን ከማንኛውም ምክንያቱም ሰው ከሰው ጋር በሚተኛበት ጊዜ መንፈስ ለመንፈስ ይጋባል ስለዚህ ክፉ መንፈስ ሊገባ ስለሚችል በዛን በሴክሹዋል ሪሌሽንሺፕ ላይ መጠንቀቅ አለብን ልላችሁ ነውና ሰውነታችን አካላችን እንዲያውም የክርስቶስ መንፈስ ከጋለሞታ ወይም ከአደልትረስ ዌይ ኦፍ ላይፍ ላይ መገኘት አይችልም እግዚአብሔር የእግዚአብሔር ልጅ መንፈሱ ቅዱስ ስለሆነ ስለዚህ አልጋችን መቀደስ አልጋችን ንጹህ መሆን አለበት በትዳር ውስጥ መሆን አለብን በትዳር ውስጥ ትዳር መልካም ነው እግዚአብሔር የሚወደው መልካም ትዳር ነው ትዳርን ያከብራል እግዚአብሔር በክብሩ በትዳር ውስጥ ቅድስና ይኖራልና ለእንዲያውም
ትዳርን እግዚአብሔር አግቡ ብሎ የሚለው ሰውነታችንን ንጽህና እንዲኖረን ከሁሉም ሰው ጋር እንትን ይሄ የሴክሹዋል በርኒንግ ሴክሹዋል ዲዛይር እንዳይኖራችሁ እንዲያውም አግቡ ነው የሚለውና ይሄንን ነገር ለንጽህናም ስለሚጠቅም ነው ትዳር ላይ ግቡ የሚለውና ከማንም ሰው ጋር ግን ሳይሆን ከትዳር ጓደኞቻችን ብቻ ጋር ነውና በንጽህና እንድንኖር ይፈልጋል። እንዴት ነው ከልባችን የምንታደሰው ወይም የምንለወጠው ብላችሁ ብትሉ የዚህን ዓለም አስተሳሰብ ምክንያቱም የዚህ ዓለም አስተሳሰብ እና የእግዚአብሔር ዓለም አስተሳሰብ የእግዚአብሔር መንግስት አስተሳሰብ የተለያየ ነው። ስለዚህ የዚህን ዓለም አስተሳሰብ በህይወታችን ላይ አለማድረግ ነው። ምንድን ነው የሚለው አንደኛ ጢሞቴዎስ 4:7 ላይ ለምሳሌ እንትን ሰው በድሮ በተረት ጊዜ አይንህን ሲያጠፋ አይንህን ምታው፣ ጥርስህን ከመታ ጥርሱን ምታው፣ እንዲህ አይነት ነገር ተረቶች አሉ። ግን ከእንዲህ ከተራታ ተረቶች ተወገዱ፣ አስወግዱ፣ ተረቶችን የአሮጌቶችን ተረት ምናምን ራቅ ይላል። እና ይሄ በእምነትም ሊሆን ይችላል፣ በክፋት መንገድ ኤኒ በክፋት መንገድ ከእግዚአብሔር ፈቃድ ውጭ ለሆኑ ነገሮች ሁሉ ሊሆን ይችላል። እና አንደኛ ጢሞቴዎስ 4:7 ላይ ለዚህ ዓለም ከሚመችና የአሮጌቶች ሴቶች ጨዋታ ከሚመስለው ተረት ራቅ ይላል። እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። እግዚአብሔርን ለመምሰል የምናስለምደው በእግዚአብሔር ቃል ነው እና የእግዚአብሔር ቃል እንደ ውሃ ነው፣ ያነጻናል፣ ያጥበናል እና በአይምሯችንም እንድንታደስ በልባችንም እንድንታደስ ይጠቅመናል። ስለዚህ የእግዚአብሔርን ቃል ሁሌ ዘወትር ማስገባት አለብን በልባችን ውስጥ ለአይምሯችን ለአስተሳሰባችን ማለት ነው። እና ዓለምን ደግሞ የሚወድ የእግዚአብሔር ጠላት ነው ይላል። ስለዚህ ዓለምን እንዳንወድ ይህንን የእግዚአብሔር ቃልን ያስታውሰናል። ስለዚህ ሁሌ ደግሞ ምንድን ነው የሚለው የእግዚአብሔር ቃል እውነተኛ ነገር፣ ጽድቅን፣ ንጹህ ፍቅር፣ መልካምና በጎነትን፣ ምስጋናን ሁሌ አስቡ ይላል። ስለዚህ የእግዚአብሔር ቃል እነዚህን ነገሮች እንድናስብ ይረዳናል ማለት ነው። ለክፉ ነገር ደግሞ ራስህን እንደ ሕፃን አድርግ ይላል እና ለክፋት ለተንኮል እንደ ራሳችን ሕፃናቶች አሁን እንደ ለክፉ ነገር እንደማይሄዱ ብዙዎቹ እንደሱ አድርግ ብሎ ይላል። ሌላው ደግሞ የእግዚአብሔርን ሰላም የሰጠንን በልጁ በጌታችን በኢየሱስ ክርስቶስ ስም እንደ የሰጠንን ሰላም ማሰብ ዘወትር የእሱን ቃል ማሰብ የእሱን ቃል መጸለይ ከእሱ መንፈስ ጋር መሆን ይህንን አእምሯችንን ልባችንን ያድስልናል። ሌላው ደግሞ እኛ የተሰጠን የእግዚአብሔር ልጆች በሙሉ የክርስቶስ አእምሮን እና ሰላምን ነው። ስለዚህ መልካሙን እሹ፣ ፍቅሩን እሹ ብሎ እንዳለው ክፉን ደግሞ ሽሹ እንዳለ መልካሙን መፈለግ አለብን፣ ክፉን ደግሞ መሸሽ አለብን ልላችሁ ነው። ያለኝ ሰዓት ይሄ ነው። ደህና ሁኑ።